ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው። ዛሬ የተወሰነ መረጃ ላካፍላችሁ ነው የመጣሁት። ከሀገር ውስጥም ከሀገር ውጭም አሉ መረጃዎች። ከሀገር ውስጥ ሲጀመር በአዲስ አበባ ያመለጠ የኮቪድ-19 ታማሚ ይገኝበታል። የደቡብ ክልል ጤና ቢሮ በክልሉ በኮቪድ-19 መያዛቸውን ካረጋገጠ ሰዎች 7 መሆናቸው ተገልጿል። ከእነዚህ 7 ሰዎች መካከል አንደኛው አዲስ አበባ ከተማ አምልቶ የተያዘ እንደሆነ ቢሮ በዛሬው ዕለት መግለጫ ጠቁሟል። ይህ ከአዲስ አበባ ከተማ አምልቶ የተያዘው ግለሰብ በትላንትናው ዕለት የጤና ሚኒስቴር አዲስ ፋይር በቫይረሱ መያዛቸው ካረጋገጠው 61 ሰዎች ውስጥ አንደኛው ነው ብሏል። ግለሰቡ በጉራጌ ዞን ማረቋ ወረዳ ላይ ተይዞ እዛው በለይቶ ማቆያ ተደርጓል። ከግለሰቡ ጋር ንክኪ የነበራቸው 30 ያህል ሰዎች ተለይቶ በማቆያ ውስጥ እንዲገኝ እንደሚገኙ የክልሉ ጤና ቢሮ አሳውቋል። በነገራችን ላይ በደቡብ ክልል መንግስት ባለፉት 24 ሰዓት 76 ላብራቶሪ ምርመራ ተደርጎ በቫይረሱ የተያዘ ሰው አልተገኘም። እስካሁን በአጠቃላይ ወደ 1072 ሰዎች ምርመራ ተደርጎላቸዋል። ወደ ሁለተኛው መረጃ ስንሄድ ደግሞ በአዲስ አበባ አብነት አካባቢ ከእንቅስቃሴ ውጭ ተደርጓል። አብነት አካባቢ 500 አባወራ የሚገኝበት መንደር ከእንቅስቃሴ ታግዶ ተዘግቷል። ወደ መንደሩ በሚያስገባው ቅያስ ላይ ፖሊሶችና በጎ ፈቃደኛ ወጣቶች ቆመው ከነዋሪው ሌላ ሰው እንዳያልፍ ሲከላከሉ ታይቷል። በአዲስ አበባ ከተማ ህዝቡ ተጨናንቆ ከሚኖርባቸው አካባቢዎች አንዱ አብነት አካባቢ የኮሮና ስርጭት ለመግታት ሲባል ሙሉ በሙሉ አንድ መንደር ከእንቅስቃሴ ውጭ ተደርጓል። ነዋሪዎች ከቤት እንዳይወጡም ተከልክሏል። እንዲሁም በልዳ ክፍለ ከተማ አብነት ተብሎ በሚጠራው አካባቢ ወረዳ 3 ነዋሪ የሆኑ አንድ ግለሰብ ጋር ንክኪ የነበራቸው 30 ሰዎች በቫይረሱ ተይዘዋል። ግለሰቡ በተጓዳኝ ህመሞች ለረጅም ጊዜ ሕክምና ክትትል ሲያደርግ ቆይቶ ህይወታቸው አልፏል። ቀድሞ የተወሰደው ናሙና ሟቹ ግለሰብ በኮሮና ቫይረስ እንደተገኘባቸው በማሳየቱ ከእሳቸው ጋር ንክኪ የነበራቸው ሰዎች ላይ ምርመራ ክትትል ተደርጎ 32 ሰዎች በቫይረሱ እንደተገኘባቸው ተገልጿል። ከሀገር ውጭ ደግሞ ወዳለው መረጃ ስንሄድ ሱዳን ውስጥ በአንድ ቀን 19 ሰዎች ህይወት አልፏል። የሱዳን ጤና ሚኒስቴር በወጣው መግለጫ 19 ሰዎች ህይወት ማለፉን ሪፖርት አድርጓል። አጠቃላይ ሟች ቁጥር ወደ 160 ደርሷል። በተጨማሪም 192 ሰዎች በኮሮና ቫይረስ ሲያዙ 34 ሰዎች በተደረገላቸው ህክምና ከበሽታው አገግመዋል። በቫይረስ የተያዙ 3820 ሞት፣ 168 ያገገቡ፣ 458 ተመዝግበዋል በሱዳን። የዛሬው መረጃ ይህንን ይመስል ነበር። በሌላ መረጃ እስከምመለስ ሰላማችሁ ይብዛ። ከዚህ በሽታ ራሳችሁን ጠብቁ። በተቻላችሁ መጠን ጥንቃቄ አድርጉ። እግዚአብሔር ኢትዮጵያን ይጠብቃት።